ህወሀት በአጎቱ ብብት ስር ነው ያደገው፣ በወያኔ በሻቢያ ብብት ስር ነው ያደገው። ኦነግ ግን ከላይ እሳት ከታች እሳት በሆነበት አካባቢ ነው ሲንቀሳቀስ የነበረው። ከታች የሶማሊያ መንግስት ግማሹን ኦሮሚያ ለመውሰድ ከመፈለጉ የተነሳ ኦነግ ላይ ጥቃት ይፈጽማል። ከላይ ኦሮሚያን አፍኖ ለመቆየት የሚፈልገው የአማራ ገዢ ቡድን በመንግስቱ ኃይለማርያም ስር እሳት ያቃጥልበታል። በሁሉም ማዕዘን ከፍተኛ ጠላት የተሰበሰበበት አካባቢ ላይ ነው የኦነግ ሲታገል የነበረው። በዚህ ውስጥ ይህንን ድርጅት ወደ ከፍተኛ ደረጃና ወደ ድል ሊያበቁ የሚችሉ እንቁ የሆኑ አመራሮች እንደነ ባሮ ቱምሳ ያሉ፣ እንደነ ታደሰ ብሩ ያሉ ብዙዎቹ ያለቁበት ሁኔታ ነው ያለው። ብዙዎቹ ሶማሌን ሲዋጉ፣ ብዙ ደርግ ሲዋጉ ያለቁበት ሁኔታ ነው። ስለዚህ የሊደርሽፕ ቮይድ፣ የአመራር ቮይድ የፈጠረበት፣ የኮማንድ ቮይድ የፈጠረበት ሁኔታ ነው ያለው እና የእኛ ትግል ሲጋፈጠው የነበረው ችግር እና የሌሎቹ ድርጅቶች ሲጋፈጠው የነበረው ችግር ቀላል አልነበረም። ያን ሁሉ ችግር አልፈን እዚህ ላይ መድረስ ስናይ ደግሞ እኛ በጣም ሰክሰስፉል ነን ብዬ ነው የማስበው።